ኦኬ አመሰግናለሁኝ መጀመሪያ ምሬሳ ይባላልውኝ ወንጪ ኮንሱልዝም ሐላፊ ነኝ ወንጪ ከአዲስ አበባ አሁን ወደ 150 ኪሎ ሜትር ላይ የምትገኝ በተራራ ላይ የምትገኝ ሃይቅ ነችና በተፈጥሮ ሀብት ጥበቃ በቱሪስት አገልግሎትና ከቱሪስት ደግሞ የሚገኘው ገቢ ለኮሚኒቲው የሚጠቅም ፕሮጀክት ነውና የኮፒ የኢታሊያን ኮርፖሬሽን ፕሮጀክት ደግሞ ወደኛ ጋር መጣው ከኛ ጋር የኢንፍራስትራክቸር ስራዎችን እያሟላን የምገኘው ለምሳሌ ካምፒንግ ሳይት ሬስቲንግ ፖይንት ተርማል ኤሪያ ጋር የተለያዩ ስትራክቸሮችን ሰርቷል ወደ ሰፈርም ደግሞ ሃውስሆልድ ቱሪዝም ላይ አሳልጥነው ለአስር ማህበረሰብ የቱሪስት አገልግሎት ለቱሪስቱ አገልግሎት እንዲሰጡ ሰልጥነው ስራ ላይ ገብቷል አንዱሴ አንኮንስ ገና ፈርግ እንጂ አማ መንኩንሞ ማነከኛ እንት ኡንፋፍ ጃርነኝ ማንጀኛ ከኛዩ አጭመን አባን ኮፒ ሞል እንጂኑ እደ አባን ኮፒ ያሱፌ ለንጂ ታሲሴ አከተከት ከስተአይ ነው እንጂላኔ አጭ እንት ማነቆባት ካንዱንፋ ጃርነኝ ካነሞ ከንከሱማ ጎኔ አዳማ ያቲ ከንከሱማ ታሲነ እደ አባን ኮፒ ኡንፋፍ ባባ እኑ ጂጂረ ባባ እኑ እንት ታሲሴ ወባ እሽንት ቤትስ ካንዱራ እንትዋስ እንጅረ ተለሞ እንት ቤትስ እንት ቤሳ ዳዳ የማማያ አንኡፍ ኩፔሲ ቢሻንስ ሞ ካናስ እንጅረ ቢሻን ቆልጓቲ ቁልቁሉን ቀምነ ተለይሽ ቢሻን ድጓቲ ቁልቁሉ ካን ቀምነ ኑፍ ወልቻኔ ቢሻን ቁልቁሉ ድጓቲ ኑፍ ፍደን ድጓጅራ እሳና ገለቶ ማኒ ወባ እንታሲሴ ብሪስ ሞ አካ ፈራንጆን ፈናስ በዮ ኪስ ሞ ንፈኒ ብሪ ሊቂስ ነው ዳለ ፈነኔ ይትራከኑ ተፍ ዲጅሮ ኪስ ሞ ካነቲ ዋት ኩራውልቺኔ በዚህ በተጨማሪ ደግሞ ተርማል ስፕሪንግ አካባቢ ሴቶች እንዲያጸዱ የተደራጁ ሴቶች ሰልጥነው ሶስት አራት ቦታ ላይ ተደራጅቶ ስራቸውን ጀምሯል። ዱራንድርሴ ገለተው ማንጀአ መቃን ኮይና አለም ተራፋቲ ካንን አላደስ አና ወንጪ ካናቲ ጅራን ጅሬኝ ኮሳ ሱማቲ አስማቲ አላዴ ጉዳዴ ካሌ ሰበሮም ሳስሌ አማናዋን ተቃምኑ ጅሩዩ ይሄ ከኛ ጋጣሪ ጃታዬ እደማን ኮኒ ጃራ ሜቱም ጋሉዳ ፍጃሬዩ አማጋ ፈረንጆኒ ኮኒ ኑፉ አባሾኒ ሲሞ አዲስ አበባ ራ ኑፉ ከነስ ቡቡላን እንጂሩ ደከይ ስማ ዳጋኑ ታጀኒ ማነካና ባኒኑ ቲማነብራ ጃራ አጭ ጋሌ አማደንዴኑ ተጋ በሮምሰ ጉዳ ሰቶንታኒ ማናልጋ ሲንጂሩ ፈረንጂዮ ድፍተ ዱካኒ ከሰለ ሁሉ mana kanadda dufani amma qemi kootitti wanyata kana tikke sine tumani tojjanne kanan tigamadani tum dufani bulaga ka magala totontana ka gataritti akazitti mana kana ijaranne sanarranu tis baaje guddin argacha demne baromsa sudacha demne zarran amma kana qaqqamne amma molenji nubasani bae dabata kanati makan kook made takalanje amma kayo niti mana kanati ta fannef kesma ufi farajo tatte ufetti siranga geffachuaf wana da iqada ti fanne buna wanti defimne geffan wana da qopesine ojiar kas qope fanne etti geffachu awan tan ti gammane ti shinti beti simonna san ufan farajo ni kun ufan akati san ti fayedaman gargar rebsine fit etti gargar suaf asitti denjine iqa asitti qope famu af ujiarqa wana adab yekenyat yesu afante wan faranjon dit uftet gamaduf yef kambija kanat tojetam coti aka masobi aka mudai kambasoti gagefand tikobesinu wan yakashini wan aka adab yekenya itigagefannuf wan arkada kadante litigagefannuf wan akasit yefanyet itigamande faranjota gagesina jenet itilenjin waye mana fincani addan babne fiti bakati fincani akatiti fayyadamani tipsinafi adda fincani fi fincami ani fi fincambishani adda babne fiti akati sadebinemo wagala mena wagato kodnati gargaramne atakilti kenya wan debise akka qawotino fayyadu isadabane atakilti sane sakanu fayyadu fincani simma kanu jalan tabalashomne akadebine sane sitigargar ibsine fiti tigargaramu afi ይሄ ከኛ ከመሰራቸው ስራዎች በተጨማሪ ሞር ለቱሪስቱ የተሟላለት ኢንፍራስትራክቸር ነው ፍየንም አስበው
ኮሚኒቲውን ለመደገፍ የታቀዱ ስራዎች አሉ። ስልጣና ወስዶ ወደ ስራ እየገቡ ያሉት ለምሳሌ ሃንድ ክራፍት ላይ ሃኒ ማር ምርት ላይ እና የቆጮ ፕሮዳክሽንን ፓክ አድርገው ወደ ለቱሪስቶች የመሸጥ ትሬኒንጎች ተሰጥተው ሞር ቱሪስቱ ዚመተው ብሩን ኢንቨስት አድርጎ እንዲሄድ ይሄ ፕሮጀክት ለወንጨ ኢኮቱሪዝም ከፍተኛ አስተዋጽኦ አለው።